ከንቲባ አዳነች አቤቤ ለስራ ጉብኝት ጎንደር ከተማ ገብተዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ የከተማ አስተዳደሩ የስራ ኃላፊዎች ለስራ ጉብኝት ዛሬ ጎንደር ከተማ ሲገቡ ደማቅ አቀባበል ተደርጎላቸዋል። የስራ ኃላፊዎቹ ጎንደር ከተማ ሲደርሱ በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዩ ዘርፍ አስተባባሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው፣ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛቸውን ጨምሮ የከተማው ከፍተኛ አመራሮች በአጼ ቴዎድሮስ አየር ማረፊያ አቀባበል አድርገውላቸዋል። በጎንደር ከተማ ቆይታቸው በፌዴራል መንግስት እየተከናወኑ የሚገኙ የልማት ስራዎችን እንደሚጎበኙ መረጃዎች ወጥተዋል። ከንቲባ አዳነች አቤቤ ለስራ ጉብኝት ጎንደር ከተማ ገብተዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ የከተማ አስተዳደሩ የስራ ኃላፊዎች ለስራ ጉብኝት ዛሬ ጎንደር ከተማ ሲገቡ ደማቅ አቀባበል ተደርጎላቸዋል። የስራ ኃላፊዎቹ ጎንደር ከተማ ሲደርሱ በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዩ ዘርፍ አስተባባሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው፣ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛቸውን ጨምሮ የከተማው ከፍተኛ አመራሮች በአጼ ቴዎድሮስ አየር ማረፊያ አቀባበል አድርገውላቸዋል። በጎንደር ከተማ ቆይታቸው በፌዴራል መንግስት እየተከናወኑ የሚገኙ የልማት ስራዎችን እንደሚጎበኙ መረጃዎች ወጥተዋል።